ሰላም ሰላም ጤና ይስጥልኝ የተከበራችሁ የዩቱብ ቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም ሁሉ መልካም እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በእያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ ማለት ነው። እንግዲህ ትላንት የጀመርኩት አንድ ቪዲዮ ነበረ ማለት ነው። እሱ ምንድነው? ስለ ዩቱብ ቻናል አከፋፈትና ስለ ዩቱብ ቻናል ከፍላችሁ በዩቱብ ላይ ገንዘብ መስራት የምትፈልጉ ልጆች ካላችሁ ለእናንተ የሚጠቅም ነገርን እየሰራሁ እገኛለሁ ማለት ነው። ትላንትና ያላያችሁ ካላችሁ ምናልባት ማለት ነው ስለ ኤዲቲንግ አስተምሬያለሁ። እንዴት አድርጋችሁ በስልካችሁ ቪዲዮዎቻችሁን ኤዲት እያደረጋችሁ ወደ ዩቲዩብ እንዴት እንደምትለቁ ያለውን ሲስተም በሙሉ እኔ የምጠቀምበትን አፕሊኬሽን ሳይቀር ትላንት ነግሬያችኋለሁ። ያላያችሁ ኮሜንት መጀመሪያ ስር ቪዲዮ ሊንክ አስቀምጣለሁ። መጀመሪያ ያንን ቪዲዮ ህዩት ማለት ነው። በዛ ቪዲዮ ስር ኮሜንት ማለት ነው አብዛኞቻችሁ ስለ ዩቲዩብ ሙሉ መረጃ እንዲሰጣችሁ ጠይቃችሁኛል። ያው በዩቲዩብ ማለት ነው ብትሰሩ በጣም አሪፍ ነው። እንደዚህ ታለንት ያላችሁ ልጆች የተለያየ ማቅረብ የምትችሉት ነገር ካለ በዩቲዩብ በጣም ጥሩ ነው፣ አዋጭ ነው። ዩቲዩብ እንደ ትርፍ ስራ አድርጋችሁ ብትሰሩት በዩቲዩብ ጥሩ ብር ታገኙበታላችሁ። ስለዚህ ዛሬ ማሳያችሁ አንዱን ነው። እሱ ምንድነው? ዩቲዩብ ቻናል በጥንቃቄ እንዴት እንደምትከፍቱ ማለት ነው። ቻናል እንዴት እንደምትከፍቱ ከመጀመሪያው እስከ መጨረሻው በጥንቃቄ ቪዲዮ እንዳረዝም አድርጌ ረጋ ብዬ ያው ፈጠንም ብዬ ለማስረዳት ሞክራለሁ። አሁን ወሬ ያላብዛባችሁ ለዛሬ ማሳያችሁ ዩቲዩብ ቻናል እንዴት ትከፍታላችሁ። ከመጀመሪያው ጀምሮ ተከታተሉኝ። ቀጥሎ ደግሞ እንዴት አድርጌ ታምኔል እንደምቀይር። ታምኔል ማለት በነገራችን ላይ ከፊት ለፊት ላይ የማስቀምጠው ፎቶ አለ አይደል? የቪዲዮውን ርዕስ ማለት ነው። እሱን እንዴት እንደምሰራ እኔ የምሰራውን በሙሉ ሁሉን ነገር አሳያችኋለሁ በሂደት ማለት ነው። ሌላው ደግሞ ፕሮፋይል እንዴት እንደምትቀይሩ። ፕሮፋይል በነገራችን ላይ ዩቲዩብ ራሱ ላይ መቀየር አይቻልም ስለ ሲስተሙ ስለተቀየረ። ስለዚህ ሌላ ቦታ ነው ፕሮፋይላችሁን የምትቀይሩት። እሱንም አሳያችኋለሁ ማለት ነው። አሁን ቀጥታ ዩቲዩብ ቻናል እንከፍታለን ማለት ነው። እኔም አሁን ልከፍት ነው። ለመሞከሪያ ነው። እኔ አንድ አለኝ በቂ ነው። ለእናንተ ለማሳየት ያህል አንድ ቻናል ከፍታለሁ ማለት ነው። አብራችሁኝ ሁኑ። አሁን ቀጥታ የት ነው የምንገባው? ሴቲንግ፣ የስልካችሁ ሴቲንግ አለ አይደል? እሱን ነካ ታደርጋላችሁ ማለት ነው። ከነካችሁ በኋላ እንደዚህ ይመጣላችኋል። ወደ ታች ተወርዱና ጀነራል ማኔጅመንት ይላል። በምልክት ነው ማሳያችሁ። ጀነራል ማኔጅመንት፣ ይሄ ያከበብኩበት ማለት ነው። ይታያችኋል። ጀነራል ማኔጅመንት እሷን አንድ ጊዜ ክሊክ እናደርጋታለን ማለት ነው። ካደረግናት በኋላ እዚህ ጋር አካውንት የሚል በአረንጓዴ አካውንት ባካፕ ኤንድ ሪስቶር ዳታ ዩዜጅ የሚል አለ አይደል? እሱን ይቺ ጋር የመጀመሪያዋን አካውንት የምትለዋን ያከበብኩባት ማለት ነው። እሷን አንድ ጊዜ ነካ እናደርጋለን ማለት ነው። ከነካን በኋላ እዚህ ጋር አካውንቴን አመጣልኝ የኔን ማለት ነው። ሁለት አካውንት አለኝ እንደምታዩት ማለት ነው። ቆላ አሳያችሁ። ሶሪ ቆይ አይው ከዚህ ጋር ሁለት ጉግል አካውንት አለኝ እኔ በስልኬ የምጠቀምበት ማለት ነው። አሁን ሌላ ሶስተኛ ለመጠቀም ፈልጌ ነው። ስለዚህ ለእናንተ ይኑር አይኑር አላቅም። ከሌላችሁም ያው ተመሳሳይ ነው። ወደ ታች ተወርዱና አድ አካውንት የምትላለች አይው እዚህ ጋር አድ አካውንት የምትል ያከበብኩባት አለች ማለት ነው። እሷን ፓርት ትነኳታላችሁ ማለት ነው። ስትነኳት ምን አይነት አካውንት ነው ከስልክ ላይ መጨመር የፈለከው ይላል። ፌስቡክ አካውንት፣ የተለያዩ አካውንቶች፣ ትዊተር ምናምን፣ ዋትስአፕ እያለ ይቀጥላል። እናንተ የምትፈልጉት ጎግል አካውንት ነው። ስለዚህ ጎግል የምትለውን ይችን በጥንቃቄ ይችን ጎግልን ትነካላችሁ ማለት ነው። ከነካችሁ በኋላ ይከፍትላችኋል። ትንሽ ተጠብቁታላችሁ። ቼክ ኢንፎርሜሽን ይላል። አሁን ፊንገር ፕሪንት ወይም አሻራ አስገቡ ይላል። ስለዚህ የስልካችሁ ፓተርን አለ አይደል? እሱን ታስገባላችሁ። የስልካችሁ የምትቆልፉበትን ፓተርን እዚህ ላይ ተመሳሳይ ነው፣ ታስገባላችሁ ማለት ነው። እኔ ያስገባሁኝ። ስታስገቡ ይከፍታል ማለት ነው። ካልከፈተ የኔትወርክ ችግር ነው፣ መልሶ ይከፍትላችኋል ማለት ነው። አሁን ትንሽ እንደዚህ እያለ ስለሚቆይ እኔ ለማፍጠን ያህል አንድ ጊዜ ላቁመውና ላፍጥነው። ኦኬ፣ ለማንኛውም ከፍቶልኛል። አሁን እዚህ ጋር ዩዝ ዩር ጉግል አካውንት ይላል። ከዚህ ጋር ኢሜልና ፎን ነምበር ካስገባችሁ የበፊቱን ሳይን ኢን አድርግ ነው የሚለው። ስለዚህ እኛ ምንም አያገባንም። የት ጋር ነው የምትገቡት? ክሬት አካውንት የሚል አለ። ክሬት አካውንት የሚለው ይታያችኋል። ከታች አከበብኩባትን እሷን ነው የምነኩት። ሌላ ምንም የምነኩት ነገር የለም። እሷን አንድ ጊዜ ኦኬ
እሷን አንድ ጊዜ ማይሰልፍ በሉት ችግር የለም። ካደረጋችሁ በኋላ ክሬት ጉግል አካውንት ካላችሁ በኋላ የመጀመሪያ የሚመጣላችሁ ፈርስት ኔም እና ላስት ኔም ነው። የምታስገቡት የዩቱብ ቻናላችሁን ስም ማስገባት አለባችሁ ማለት ነው። የዩቱብ ቻናላችሁ ስም አሁን ለምሳሌ እኔ ሻምበል አፕ ነው አይደል? የዩቱብ ቻናሌ ስም ማለት ነው። ይቅርታ ሻምበል አፕ ቲዩብ። ኋላ መቀየር ትችላላችሁ፣ እሱ ችግር የለውም። ግን አሁኑ ብታደርጉትም አሪፍ ነው ማለት ነው። እኔ ለመሞከር ያህል ቴስት ልበለው፣ TEST ቴስት ቻናል ወይም ለሙከራ ማለት ነው። በቃ ይኸው ስሜን በዚህ መልኩ አስገባሁኝ ማለት ነው። ካስገባችሁ በኋላ ምንድነው የምታደርጉት? ከታች ኔክስት የምትላለች እሷን ትነካላችሁ ማለት ነው። ኔክስት የምትለዋን ትነካላችሁ። ከነካችሁ በኋላ ሌላ ቤዚክ ኢንፎርሜሽን በጣም ጠቃሚ የሆኑ ናቸው እነዚህ። አድሰንስ ላይ ስገቡ ብር መከፈል ሲጀምሩ እነዚህን ነገሮች መርሳት የለባችሁም። ከአድሰንስ ጋር ኮንታክት ስታደርጉ በጣም ወሳኝ ነገር ናቸው። እንደ ችላ ዝም ብላችሁ ሁሉንም ነገር ሳታስታውሱ እያስገባችሁ ፓስዋርድም ምናምን እየረሳችሁ ኋላ ችግር ውስጥ እንዳትገቡ ከመጀመሪያው በጥንቃቄ ማድረግ ይቀላል ማለት ነው። አሁን እዚህ ጋር ቤዚክ ኢንፎርሜሽን ይላል እንደምታዩት ነው። የመጀመሪያው ደይ ነው የተወለዳችሁበት ቀን። ከዚህ ላይ ወሩ አለ። ከዚህ ደግሞ ዓመተ ምህረቱ አለ። ከዚህ ደግሞ ጀንደር ጾታ አለ ማለት ነው። ስለዚህ እነዚህን በጥንቃቄ መሙላት ያስፈልጋል ማለት ነው። ኦኬ ደይ የሚለው ላይ ያው የተወለዳችሁበት ቀን በፈለጋችሁት ማድረግ ትችላላችሁ። ወይ በ19 ምናምን አልኩት። ከዛ መንዝ የሚለውን ኤኒ መንዝ ማድረግ ትችላላችሁ፣ ችግር የለም። ሜይ ላይ ያደረኩት ዋናው ይር የሚለው ላይ ነው። ምክንያቱም ይር የሚለው ላይ ከተሳሳታችሁ ጉግል አካውንት መክፈት የሚችለው ሰው ከ18 ዓመት በላይ የሆነ ሰው ነው ጉግል አካውንት መክፈት የሚችለው ማለት ነው። ስለዚህ እናንተ አሁን ይር የሚለውን ስትሞሉ ከ18 ዓመት በታች ሊሆንባችሁ ስለሚችል ተጠንቅቃችሁ ሙሉ ማለት ነው። ከዛ ከሆነባችሁ አይከፍትላችሁ ማለት ነው። ስለዚህ ምንድነው የምታደርጉት? ከ18 ዓመት በላይ እንዲሆንላችሁ ዓመተ ምህረቱ 1975 አልኩት አሁን ወይም በ1971 72 73 እያላችሁ 60 ማድረግ ትችላላችሁ፣ እድሜው እንዲጨምር ማለት ነው። እናንተ በጨመራችሁ ቁጥር ግን እድሜው ይቀንሳል ማለት ነው። አሁን እኔ በ1975 አልኩት። ወረድ አልኩና ጀንደር የሚለው ላይ ያው ፊሜል ሜል የሚለውን ጾታችሁን ታስገባላችሁ ማለት ነው። ካስገባችሁ በኋላ በጥንቃቄ ያው ኔክስት የምትላለች ከታች እሷን ትነካላችሁ። ትክክል ከሆናችሁ አርሞ ያልፋል ማለት ነው። ኔክስት የሚለውን ትነካላችሁ። በቃ አሁን እኔ ምንም የተሳሳኩን ነገር የለም፣ ትክክል ነህ ላይ ማለት ነው። አሁን እዚህ ጋር ቹዝ ዩር ኢሜል አድሬስ እዚሁ ሰጥቶኛ ማለት ነው። ኢሜል አድሬስ መምረጥ ትችላለህ። አንዱን ምረጥ ወይም ሌላ ክሬት አድርግ ይለኛል። እናንተ ምንም ክሬት ማድረግ አይጠበቅባችሁ። ኢሜላችሁን ግን አትርሱ። ምክንያቱም ዩቱብ ቻናል ማለት በጣም ትልቅ ነገር ነው። ምክንያቱም ስልካችሁ አሁን በድንገት ቢበላሽ በሌላ ስልክ ላይ ቻናላችሁን ለማግኘት ግዴታ ኢሜልና ፓስዋርድ ያስፈልጋል ማለት ነው። ስለዚህ ኢሜላችሁ ያው በደንብ በአይምሯችሁ መያዝ ያስፈልጋል ማለት ነው። እዚህ ጋር ስክሪንሾት ማድረግ አይጠበቅባችሁ፣ ምክንያቱም ይቀመጣል፣ እንደ ፓስዋርድ አይደለም። ኢሜል ላይ ገብታችሁ ማየት ትችላላችሁ፣ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ፣ የትም ቦታ ማለት ነው። ስለዚህ እኔ ከዚህ ከሁለቱ አንዱን ትመርጣላችሁ። ለምሳሌ ቴስት አልኩት አይደል? ቴስት 85699@gmail.com የሚለውን ክሊክ አደረኩት። አሁን የኢሜል አድሬስ ሰጠኝ ማለት ነው። ምንድነው የምናደርገው? ኔክስት የሚለውን ከታች እንጫናለን ማለት ነው። ኔክስት አልኩት ማለት ነው። አሁን ከታች ኔክስት ብየዋለሁ። አሁን እንግዲህ ዋናው ክሬት ስትሮንግ ፓስዋርድ ዊዝ ማክሲመም ኦፍ ሌተርስ ነምበርስ ኤንድ ሲምቦልስ ይላል። አሁን እዚህ ጋር ጠንካራ ስትሮንግ የሆነ ፓስዋርድ ታስገባላችሁ። ይህም ፓስዋርድ መቼም እንዳትረሱ፣ ወይ በስማችሁ አድርጋችሁ ቁጥር ትቀላቅላላችሁ ማለት ነው። ከዚህ ጋር ስታስገቡ በስማችሁ ታደርጉና ከዛ በመቀጠል የተለያዩ ነገሮችን እንዳረሱት ማለት ነው። በተለያየ በሰው ስም በምትፈልጉ ነገር ብቻ እንዳትረሱት። ፓስዋርድ ወሳኝ ነገር ነው ማለት ነው። እኔ ለምሳሌ አስገባለሁ። እኔ ኤግዛምፕል ነው። እዚህ ጋር ድጋሜ ነው ኮንፎርም ታረጉት ማለት ነው። ተመሳሳይ ፓስዋርድ
ታስገባላችሁ። ትክክል ከሆንኩ ያርማል። አሁን ኦኬ እንደዚህ አድርገን ትክክለኛ የሆነ ፓስዋርድ በድጋሚ ካስገባን በኋላ አሁን እዚህ ጋር ወሳኝ ነገሮች አሉ። ምንድነው የሚላችሁ እዚህ ጋር ስልክ ቁጥር አስገቡ ይላል። ይታያችኋል። ስልክ ቁጥር አስገቡ ይላችኋል ማለት ነው። ስልክ ቁጥሩን ካስገባችሁ በኋላ ኮድ ይልክላችሁና ኮዱን ታስገቡና ኮንፎርም ትላላችሁ ማለት ነው። እሱ በጣም ቀላል ነው። ስልክ ቁጥሩን ስታስገቡ ራሱ አውቶማቲካሊ ኮዱን ያስገባል እዚሁ ካለ ሲም ካርዳችሁ ማለት ነው። ስለዚህ እኔ አሁን አልፈልገውም፣ ምክንያቱም ለሙከራ ስለሆነ ቻናሉን የከፈልኩት ስልክ ቁጥር ማስገባት አይጠበቅብኝም። እናንተ ግን ትክክለኛ የራሳችሁን ስልክ ቁጥር እዚህ ጋር ታስገባላችሁ። ምክንያቱም ገንዘብ የሚሰራ ዩቲዩብ ቻናል ስለሆነ የምከፍቱት ማለት ነው። ወደ ታችን ይወርድና ስኪፕ ብለዋለሁ ማለት ነው። እናንተ አስገቡ ማለት ነው። እኔ ያው አላስገባሁም ማለት ነው። አሁን እዚህ ጋር ከፍቶልኛል። በቃ ቴስት ቻናል አለ። ፓስዋርዳችሁን ስታስገቡ ቅድም የረሳውን ነገር ስክሪንሾት አድርጋችሁ ማስቀመጥ ወይም በጭንቅላታችሁ በግድ መያዝ ይኖርባችኋል ማለት ነው። ከዛ እንደዚህ አድርጎ ከፈተልኝ ማለት ነው። እዚህ ጋር ኔክስት የሚለውን ትነካላችሁ ማለት ነው። ኔክስት የሚለውን ትነካላችሁ። ከነካችሁ በኋላ ፕራይቬሲ ኤንድ ተርምስ በጣም ወሳኝ የሆነ ነገር ነው። ዩቲዩብ ቻናል ስከፍቱ እነዚህን ህጎች ማንበብ ይኖርባችኋል ማለት የጎግል አካውንት ከከፈታችሁ ህጎቹን ማወቅ ይኖርባችኋል። ጎግል አካውንታችሁ እንዳይዘጋ ማለት ነው። እሱም በሌላ ቀን ህጎቹን አንድ ቪዲዮ ሙሉ ሰርች ያመጣላችኋለሁ። እዚህ ጋር አይ አግሪ የሚለውን አንብበናል ማለት ነው። እሱን አንድ ጊዜ ትነካላችሁ፣ ያው ትጨርሳላችሁ ማለት ነው። እንግዲህ ኦሬዲ የቀረ ነገር የለም። ቻናሉን ክሬት ማድረግ ብቻ ነው የሚቀረን ማለት ነው። አሁን ያው ጎግል አካውንት ከፍተናል። ቀጥታ ቻናሉን ክሬት ማድረግ ነው የሚጠበቅብን ማለት ነው። ከዛ አፕሎድ ማድረግ ነው። ምንም አይነት ሌላ ፕሮሰስ የለውም። ኦኬ ፕሊስ ዋይት ይላል። ትንሽ እንጠብቀዋለን። በቃ ጨረስን። ይኸው ቅድም 2 ነበር እዚህ ጋር ጎግል አካውንት ይታያችኋል። 2 አልነበር መጀመሪያ ላይ ሳሳያችሁ። አሁን ሌላ አንድ አካውንት አስገባሁ ማለት ነው። በቃ ጨረሳችሁ። ትወጣላችሁ። አሁን ትወጣላችሁ። የት ጋር ነው የምትገቡት? ዩቲዩብ ላይ ትገባላችሁ። ኦሬዲ ዩቲዩብ ላይ ትገባላችሁ። ዩቲዩብ ላይ ትከፍታላችሁ ማለት ነው። ከከፈታችሁ በኋላ እዚህ ጋር ቻናል ስላለኝ ነው እኔ፣ ለእናንተም ያው ተመሳሳይ ነው። ወደ ላይ ኦኬ ይቅርታ አድቨርታይዝ ስለነከቸ ነው። እንመለስ። ኤክስ ብለን እንወጣለን። ያው አድቨርታይዝ ስለነካሁ ነው። ከላይ የፕሮፋይል ምልክት የእናንተ ይመጣል። አሁን ፕሮፋይላችሁ ምናምን የምትቀይሩበት ማለት ነው። እሷን አንድ ጊዜ ትነካላችሁ። የፊት አካውንት ካላችሁ አድ አካውንት የሚለውን ትነካላችሁ ማለት ነው። እዚህ ጋር ቀስታለች። እሷን አንድ ጊዜ ነካ እናደርጋታለን ማለት ነው። ሌላ አካውንት ለመጨመር ማለት ነው። ለእናንተ ግን ምንም አይነት ቻናል ከሌላችሁ ካሁን በፊት አያስቸግራችሁ ማለት ነው። ትንሽ እንጠብቀዋለን። ያው ኔትወርክ ነው። ኦኬ አሁን እዚህ ጋር መጣልኝ ማለት ነው። ይሄ ሻምበል አፕ ቲዩብ የሚለው የኔ የምጠቀምበት ነው። ከታች ይታያችኋል። ከታች ቴስት ቻናል የሚለው ቅድም ያስገባው ስም ትዛላችሁ እሱ ነው ማለት ነው። ኦኬ እለዋለሁ። ኦኬ ስለው አሁን ቀጥታ ቻናል አልሆነም፣ ገና ቻናል አልሆነም ማለት አካውንት ብቻ ነው። እናንተ እንደምታዩበት ማንኛውም እንደ ዩቲዩብ ማለት ነው አካውንት እንጂ ቻናል አልሆነም ገና ቪዲዮ አፕሎድ ማድረግ አልጀመረም ማለት ነው። ስለዚህ ትንሽ እንጠብቀዋለን። አዲስ ቻናል ስለሆነ ፕሮሰስ ያበዛ ማለት ነው። አሁንም ትንሽ እንጠብቀዋለን። ለእናንተ ግን እንዳይረዝምባችሁ ትንሽ ላፍጠንላችሁ። ቪዲዮ የረዘመ ይመስለኛል። ኦኬ ጓደኞቼ በዚህ መልኩ ያው ከፍተናል። አካውንት ነው ገና የከፈት ነው ማለት ነው። አሁን በነገራችን ላይ ጎግል አካውንት ነው የከፈት ነው። በኢሜል መጠቀም እንችላለን። ፕሌይ ስቶሪ ምናምን ጎግል ላይ ለሁሉም ነገር የምንጠቀምበት ነው ማለት ነው። ሙሉ ስልካችን ውስጥ የምንጠቀምበት አካውንት ነው አሁን የከፈት ነው ማለት ነው። ስለዚህ አሁን የት ጋር ነው የምንገባው? አሁን ፕሮፋይል ላይ ካሳያችሁ አሁን ይታያችኋል። ምንም አይነት ፕሮፋይል ፎቶ የለ ምን የለ ከላይ ይታያችኋል። እሱን ትነካላችሁ ማለት ነው። ስትነኩት ምንድነው የሚሰጣችሁ? እዚህ ጋር ዩር ቻናል ይላል። ቻናል ገና ክሬት አላደረግንም። ዩር ቻናል የሚለውን ትነካላችሁ ማለት ነው። ዩር ቻናል የሚለውን ስትነኩ ይኸው ድጋሚ ስሙን እንድታስተካክሉ ይነግራችኋል ማለት ነው። የቻናሉን ስም ለምሳሌ እኔ ቴስት ቻናል በሚለው በቃ በዚሁ ይሁንልኝ። እናንተ ማስተካከል
ትችላላችሁ ማለት ነው። ከጨረሳችሁ በኋላ ክሬት ቻናል ከዛ ክሬት ቻናል የሚለውን ነካና ቻናልህ ክሬት ሆኗል አለኝ። በቃ ቻናል አለኝ ማለት ነው። አሁን ዩቲዩብ ቻናል ሆነልኝ። ይኸው ስገባ ዩር ቻናል የሚለው ላይ ሲገባ ዩቲዩብ ቻናል አለኝ። እዚህ ጋር ፕላስ የሚለውን ነክቼ ቪዲዮ አፕሎድ ማድረግ እችላለሁ ማለት ነው። እንደምታዩት ነው። አሁን እዚህ ጋር ስም ምናምን መቀየር ከፕሮፋይል ማለት ፕሮፋይል ምናምን መቀየር ከፈለጋችሁ እዚህ ጋር የሴቲንግ ምልክት አለች ማለት ነው። የሴቲንግ ምልክት አለች፣ እሷን ትነካላችሁ ማለት ነው። ከነካችሁ በኋላ ያው ፕሮፋይል እዚህ ጋር መቀየር አይቻልም እንዳልኳችሁ ዩቲዩብ አዲስ ያወጣው እንትን ነው። ሲስተሙ ተቀይሯል። ሌላ ቦታ ነው ጉግል ላይ ገብታችሁ የምትቀይሩት። ስለዚህ ዲስክሪፕሽን መጻፍ ትችላላችሁ። እዚህ ጋር ስለ ቻናላችሁ የሚገልጽ እኔ እንደዚህ ነገር ነው የማስተምረው የምሰራው እንደዚህ ነው ብላችሁ ግዴታ እዚህ ላይ ዲስክሪፕሽን ላይ ማስቀመጥ አለባችሁ ማለት ነው። እሱን ትጽፋላችሁ። በቃ ጨረሳችሁ። ቻናላችሁን ስም መቀየር ስትፈልጉ እዚህ ጋር ኤዲት የሚለውን ነክታችሁ በየ3 ወሩ መቀየር ትችላላችሁ ማለት ነው። ይህን ይመስላል ጓደኞቼ። በቀጣይ ያው እንዴት አድርጋችሁ ፕሮፋይል እንደምትቀይሩና ታምኔል ፊት ለፊት ላይ የምሰራውን እንትን እንዴት እንደምትቀይሩ በዚሁ አጋጣሚ አሳያችኋለሁ ማለት ነው። ይህን ይመስላል። እንደወደዳችሁት ምንም አይነት ጥርጥር የለኝም ማለት ነው። ያው ለቻናል አዳዲስ ከሆናችሁ የሻምበል አፕ ቲዩብ የሚለው የምትመለከቱት ቻናል የኔ ነው። የተለያዩ ቴክኖሎጂ ነክ መረጃዎችን ታገኙበታላችሁ። እንዲሁም በእናንተ ጥያቄ መሰረት ማንኛውንም ስለ ስልካችሁ የሚቸግራችሁ ነገር ካለ ለመመለስ ዝግጁ ነኝ ማለት ነው። ኮመንት ጻፉልኝ፣ እያየሁ አዲስ ነገር ከሆነ መልሳለሁ። የሰራሁት ቪዲዮ ከሆነ ደግሞ ሊንኩን እልክላችኋለሁ ማለት ነው። ይህን ይመስላል። ያው ሰብስክራይብ የምትለዋን የደወል ምልክቷንም በመጫን ቤተሰብ ሁኑ። ቪዲዮን ላይክ አድርጉ። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው ጊዜ ሰላሙን ሁሉ እመኝላችኋለሁ። የትላንት የሰራሁትን ቪዲዮ ግን ተመልከቱት። ይኸው በስልካችሁ ብቻ ገንዘብ ለመስራት የሚለው ማለት ነው። ሊንኩ መጀመሪያ ኮመንት ላይ አለ። ቻው ጓደኞች።